ለትግራይ ክልል ከ71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የህክምና ግብዓቶች መላካቸውን የጤና ሚኒስቴር አስታወቀ። በዲያስፖራ 1.4 ቢሊዮን ዶላር ባለፉ 6 ወራት ውስጥ ወደ ሀገር ቤት መላኩ ተገለጸ። የብሪታንያ የውጭ ጉዳይ ሚኒስትር ዶሚኒክ ራብ ለይፋዊ የስራ ጉብኝት ካርቱም ይገኛሉ። የአሜሪካ ሪፐብሊካን የህግ መምሪያ ምክር ቤት እንደራሴዎች የተሰናባቸው ፕሬዝዳንት ዶናልድ ትራምፕ ክስ እስከሚቀጥለው ወር እንዲራዘም ዲሞክራቶችን ጠይቀዋል። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱ ዜና ፕራይም ዘን ቀርበናል። በዕለቱ ዜና ፕራይም እንደተለመደው ከሀገር ውስጥ ከውጭ እንዲሁም ደግሞ የቢዝነስ የአየር ትንበያና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዘላለም መሉ ዜናውን እየመራው ከስቱዲዮ ባለሙያዎችና ከስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አደርጋለሁ። ለትግራይ ክልል ከ71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የህክምና ግብዓቶች መላካቸውን የጤና ሚኒስቴር አስታወቀ። በትግራይ ክልል ለደረሰው አስቸኳይ ሁኔታ ፈጣን ምላሽ ለመስጠት እስካሁን ከ71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የህክምና ግብዓቶች መላካቸውን የጤና ሚኒስቴር ገለጸ። ግብዓቶቹ በክልሉ ለሚገኙ የመድኃኒት አቅርቦት ኤጀንሲ ማዕከላት በመላክ ለሆስፒታሎችና ጤና ጣቢያዎች በመሰራጨት ላይ እንደሚገኝ ነው የተገለጸው። ለደረሰው አስቸኳይ ሁኔታ ፈጣን ምላሽ ለመስጠትም የተለያዩ የጤና ባለሙያዎች የያዘ ቡድን ወደ ትግራይ መላኩን ጠቅሷል። ሚኒስቴሩ ተጠሪ ኤጀንሲዎቹና የትግራይ ክልል ጤና ቢሮ ከሰብአዊና ከልማት አጋሮች ጋር በመተባበር በትግራይ ክልል ድጋፍና መልሶ ማቋቋም ላይ በስፋት እየሰሩ እንደሚገኙም በማህበራዊ ትስስር ገጹ ላይ ያሰራጨው መረጃ ያመለክታል። 25 የፖለቲካ ፓርቲዎች የምርጫ ምልክት መምረጣቸውን የኢትዮጵያ ምርጫ ቦርድ አስታወቀ። 25 ተፎካካሪ የፖለቲካ ፓርቲዎች የምርጫ ምልክታቸውን እንደመረጡና የራሳቸውን ምልክት ለመምረጥ መጠየቃቸውን የኢትዮጵያ ምርጫ ቦርድ አስታወቀ። ፓርቲዎቹ የራሳቸውን ምልክት ማምጣት እንደሚችሉና በምርጫ ቦርዱ የተዘጋጁ ምልክቶች መዘጋጀታቸውን የምርጫ ቦርድ ኮሙኒኬሽን ኃላፊ ሶሊያና ሽመልስ ተናግረዋል። የፖለቲካ ፓርቲዎች ከጥር 13 እስከ ጥር 24 ቀን 2013 ዓ.ም ባለው ጊዜ የምርጫ ምልክታቸውን ሊመርጡ ይገባልም ተብሏል። የምርጫ ምልክት ይወስዳሉ ተብሎ ከሚጠበቁት 53 ፓርቲዎች ውስጥ 25ቱ በፖለቲካ ፓርቲዎች ማዕከል ተገኝተው በቦርዱ ከተዘጋጁ የምርጫ ምልክቶች እንደመረጡና የራሳቸውን ምልክት ለማስገባት ጊዜ ወስደዋል መባሉን ኢዜአ ዘግቧል። የፌደራል ከፍተኛ ፍርድ ቤት የልደታ ምድብ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት እነ ጆዋር መሐመድን ጨምሮ 18 የተከሳሾችን የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ ሰጥቷል። አቃቢ ህግ በበኩሉ ጥር 4 ቀን 2013 ዓ.ም ተመረተ ላይ በነበረው ችሎት እንዲያሻሽላቸው ከታዘዘው የተወሰኑትን አሻሽሎም አቅርቧል። ነገር ግን አቃቢ ህግ ለፌደራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ማመልከቻ አቅርቧል። የማመልከቻው ይዘት በነጆዋር ክስ የመመዝገብ 5 ክሶች በተለይም ህገወጥ የጦር መሳሪያ ይዞ መገኘት ጋር በተያያዘ አዋጁን ጠቅሶ ዋናው ክስ ላይ የተጠቀሰውን የክስ ጭብጥ ፍርድ ቤቱ እንዲያሻሽል ትዕዛዝ ቢሰጥም ማሻሻል እንደማይቻል የተለያዩ ምክንያቶች ጠቅሶ ማመልከቻ ለፍርድ ቤቱ አቅርቧል። ችሎቱም የተወሰነ ጊዜ ወስዶ የአቃቢ ህግን ማመልከቻ መርምሯል። በመሆኑም ከጦር መሳሪያ አዋጅ ጋር በተያያዘ ፍርድ ቤቱ ቀደም ሲል የሰጠው ትዕዛዝ አሳማኝ መሆኑን ጠቅሶ አቃቢ ህግ ከጦር መሳሪያ ጋር ተያይዞ በተከሳሾች ላይ የቀረበውን ክስ የማያሻሽል መሆኑን በመገንዘብ እንዲቋረጥ ትዕዛዝ ሰጥቷል። ይህንንም ተከትሎ ፍርድ ቤቱ የእምነት ክህደት ቃል እንዲሰጡ ተከሳሾችን ጠይቋል። ነገር ግን የተከሳሽ ጠበቆች ተሻሽሏል የተባለውን ክስ በአግባቡ ለመረዳት ጊዜ ስለሚያስፈልግና ከደንበኞቹ ጋር ለመመካከር ስለሚያስፈልግ አሁን ባለንበት ሁኔታ የእምነት ክህደት ቃል ለመስጠት ያስቸግራል፣ ስለዚህ አጭር ቀጠሮ ይሰጠኝ በማለትም አመልክተዋል። ተከሳሾችም በዛሬው ቀጠሮ የእምነት ክህደት ቃል ለመስጠት ዝግጁ አለመሆናቸውንም ተናግረዋል። ይህንን ከግምት ውስጥ ያስገባው ችሎቱ የተከሳሾች ጠበቆች ከጠቀሱት ወሳኝ በሚባለው የእምነት ክህደት ቃል መስጠት ጋር በተያያዘ በቂ ዝግጅት አድርገው እንዲመጡ ለመጪው ረቡዕ ጥር 19 2013 ዓ.ም ተለዋጭ ቀጠሮ ተሰጥቷል ሲል ኢዜአ ዘግቧል። በዲያስፖራው 1.4 ቢሊዮን ዶላር ባለፉት 6 ወራት ውስጥ ወደ ሀገር ቤት መላኩ ተገለጸ። የኢትዮጵያ ዲያስፖራ ኤጀንሲ ማኔጅመንት
2013 ዓመተ ምህረት በጀት አመት የስድስት ወራት የሥራ አፈጻጸሙን ገምግሟል። በግምገማ መድረክ ላይ ኤጀንሲው ያለፉት ስድስት ወራት የቅድ አፈጻጸም ዝርዝር ሪፖርት በቅድና በጀት ክፍፍልም ቀርቧል። በዚህ መሰረት ባለፉት ስድስት ወራት 821 ዲያስፖራ አባላት የውጭ ምንዛሪ አካውንት እንዲከፍቱ ድጋፍ መደረጉና ከ3.5 ሚሊዮን ዶላር በላይ ተቀማጭ መደረጉ በዲያስፖራው 1.4 ቢሊዮን ዶላር ወደ አገር ቤት መላኩና ለታላቁ የኢትዮጵያ ህዳሴ ግድብ ከ70 ሚሊዮን ብር በላይ መሰብሰቡም ተጠቁሟል። ለገበታ ለሀገር ከ20 ሚሊዮን ብር በላይ ለኮቪድ-19 መከላከያ በገንዘብና በአይነት ከ208 ሚሊዮን ብር በላይ ለሀገር መከላከያ ሰራዊትና ለተጎዱ ዜጎች ድጋፍ በገንዘብና በአይነት ከ100 ሚሊዮን ብር በላይ መሰብሰቡም ተገልጿል። ከዚህም በተጨማሪ ከ89 ቢሊዮን ብር በላይ ለስመዘገቡ 847 የዲያስፖራ አባላት በንግድ ኢንቨስትመንትና ቱሪዝም ዘርፎች እንዲሳተፉ መልመላና ድጋፍ መሰጠቱ የፋይናንስ አቅማቸው ዝቅተኛ የሆኑ 352 የዲያስፖራ ማህበረሰብ አባላት በንግድ ኢንቨስትመንትና ቱሪዝም ዘርፎች እንዲሳተፉ ሁኔታዎች መመቻቸታቸው ነው የተገለጸው። ዘገባው የኢዚያ ነው። ባለፉት 6 ወራት 135 አዳዲስ ከተሞችና የገጠር ቀበሌዎች ኤሌክትሪክ ተጠቃሚ መሆናቸው ተገለጸ። በተያዘው ዓመት የመጀመሪያዎቹ 6 ወራት 135 አዳዲስ ከተሞችና የገጠር ቀበሌዎች ኤሌክትሪክ ተጠቃሚ መሆናቸውን የኢትዮጵያ ኤሌክትሪክ ኃይል አገልግሎት አስታወቀ። የኤሌክትሪክ አገልግሎትን ተደራሽነት ከማረጋገጥ አኳያ በ2013 የመጀመሪያው መንፈቅ ዓመት 142011 አዳዲስ ደንበኞች ኤሌክትሪክ አገልግሎት እንዲያገኙ መደረጉ ተገልጿል። የሀገሪቱን የኤሌክትሪክ ሽፋን ለማሳደግና ኤሌክትሪክን ለማዳረስ በተደረገ ጥረት 135 አዳዲስ የገጠር ከተሞችና ቀበሌዎች የአገልግሎት ተጠቃሚ እንዲሆኑ ተደርጓል ተብሏል። የኤሌክትሪክ ኃይል አገልግሎት በመንፈቅ ዓመቱ 9.21 ቢሊዮን ብር መገኘቱና አፈጻጸሙ 82 በመቶ መሆኑ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የለገዳዲ ክፍል ሁለትን የውሃ ፕሮጀክትን በቀጣዩ ዓመት አገልግሎት ለማስጀመር እየተሰራ ነው ተባለ። የለገዳዲ ምዕራፍ ሁለት የከርሰ ምድር ውሃ ልማት ፕሮጀክት ከቀጣይ ዓመት ጥቅምት ወር ጀምሮ የመጠጥ ውሃ ስርጭት አገልግሎት ለህብረተሰቡ ለማዳረስ እንዲጀምር በትኩረት እየተሰራ እንደሚገኝም ተገለጸ። ምክትል ከንቲባ ወይዘሮ አዳነች አበቤ በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪው አቶ ጃን ጥራር አባይና ከሌሎች ከፍተኛ የሥራ ኃላፊዎች ጋር በመሆን በለገዳዲ ክፍል ሁለት የከርሰ ምድር ውሃ ልማት ፕሮጀክትን ተዘዋውረው ጎብኝተዋል። የለገዳዲ ምዕራፍ ሁለት የከርሰ ምድር ውሃ ልማት ፕሮጀክት በ17 ጥልቅ የውሃ ጉድጓዶች 86,000 ሜትር ኪዩብ ውሃም ያመርታል ተብሏል። በወይዘሮ አዳነች የሚመራው የልዑካን ቡድን በአቃቂ እየተገነባ ያለውን የከርሰ ምድር ውሃ ፕሮጀክትም ጎብኝቷል። ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመላክታል። ውድ ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይማችን እንደቀጠለ ነው። አብራችሁን ቆዩ። አሁን ደግሞ የቢዝነስና የአየር ትንበያ መረጃዎችን ተከታትለን እንመለስ።
ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም አሁንም እንደቀጠለ ነው። ከውጭ ወዳገኘናቸው መረጃዎች እናልፋለን። የብሪታንያ የውጭ ጉዳይ ሚኒስትር ዶሚኒክ ራብ ለይፋ የስራ ጉብኝት ካርቱም ይገኛሉ። ዶሚኒክ ራብ በሁለትዮሽ ግንኙነትና በኢትዮጵያና ሱዳን የድንበር ውዝግብ ዙሪያ ከሱዳን መሪዎች ጋር ይመክራሉም ተብሏል። ከዚህም በተጨማሪ በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ ከሱዳን መሪዎች ጋር ይመክራሉ። የሱዳን መንግስት ኢኮኖሚያዊ ማሻሻያዎችን ለመደገፍ ራብ ለሱዳን የቤተሰብ ድጋፍ ፕሮግራም 40 ሚሊዮን ፓውንድ አገራቸው በመታደረገው ድጋፍ ዙሪያም ይመክራሉ። የሱዳን ዜና አገልግሎት ሱና እንደዘገበው ይህ ድጋፍ 1.6 ሚሊዮን ሰዎችን በቀጥታ ይረዳል። በኢትዮጵያና በሱዳን መካከል በቅርቡ የተከሰተው የድንበር ውዝግብን በተመለከተ በቅርቡ በሁለቱ ሀገራት ወታደራዊ ተቋማት ደረጃ ንግግር ለማድረግ ቀጠሮ መያዙ ይታወሳል። የመካከለኛው አፍሪካ ሪፐብሊክ መንግስት የአስቸኳይ ጊዜ አዋጅ አወጀ። አዋጁ የታጠቁ ኃይሎች ወደ ሀገሪቱ ዋና ከተማ ቤንጉ ለመግባት መሞከራቸውን ተከትሎ ነው ተብሏል። ለ15 ቀናት የሚቆየው ይህ አስቸኳይ ጊዜ አዋጅ ሰዎች ያለ ፍርድ ቤት ትዕዛዝ እንዲታሰሩም ይፈቅዳል። በዚህም መንግስት ለሀገሪቱ ሰላም ያሰጋኛል ያለውን ሰው ያለምንም ቅድመ ሁኔታ ቁጥጥር ስር መዋል ይችላልም ተብሏል። በመካከለኛው አፍሪካ ሪፐብሊካን ባሳለፍነው ታህሳስ ወር ምርጫ ተካሂዶ የነበረ ቢሆንም የምርጫ ውጤቱ መጭበርበሩን ተቃዋሚዎች ሲገልጹም ቆይተዋል። በዚህ ምክንያት የታጠቁ ኃይሎች የተለያዩ ሀገሪቱን ክፍሎች በመቆጣጠር ፕሬዚዳንት ፎስቲን አርቼንጅ ቶአዴራ ስልጣናቸው እንዲለቁ እየጠየቁም ይገኛሉ። ታጣቂዎቹ ባለፈው ሳምንት የሀገሪቱ ዋና ከተማን ለመቆጣጠር ቢሞክሩም በተባበሩት መንግስታት ድርጅት ጸጥታ አስከባሪ ኃይል ጣልቃ ገብነት ለቀው እንዲወጡም ተደርገዋል። በመካከለኛው አፍሪካ ሪፐብሊክ የተባበሩት መንግስታት ልዩ መልክተኛ ተጨማሪ ኃይል እንዲመደብም ጠይቀዋል። በዚህ ውጥረት ምክንያት 60 ሺህ የሚሆኑ ዜጎች ከቤት ንብረታቸው መፈናቀላቸውንም ቢቢሲ ዘግቧል። የአሜሪካ ሪፐብሊካን የህግ መምሪያ ምክር ቤት እንደራሴዎች የተሰናባቹ ፕሬዚዳንት ዶናልድ ትራምፕ ክስ እስከሚቀጥለው ወር እንዲራዘም ዲሞክራቶችን ጠይቀዋል። ሪፐብሊካኖቹ ይህን ጥያቄ ያቀረቡት የቀድሞ ፕሬዚዳንት ዶናልድ ትራምፕ ለፍርዱ ሂደት ዝግጅት ጊዜ እንዲያገኙ ነው ተብሏል። የቀድሞ ፕሬዚዳንት በቅርቡ የተከሰተውን የካፒቶሉን ነውጥ አስነስተዋል በሚል እንዲከሰሱ ውሳኔ ተላልፎባቸዋል። ከስልጣን ሊለቁ ጥቂት ቀናት በቀራቸው ወቅት ያለመከሰስ መብታቸው እንዲገፈፍና በአመፅና ሁከት እንዲከሰሱም ለማስቻል እንደራሴዎቹ በአብላጫ ድምፅ መወሰናቸው የሚታወስ ነው። ለሪፐብሊካን አቻቸው ጥሪ ያደረጉት ሚክ ማኮኔል ዲሞክራት እንደራሴዎች የመጀመሪያ ሂደት ክሱን ከማቅረብ እንደዘገዩና ትራምፕም ለዝግጅት 2 ሳምንት ያህል እንዲኖራቸው ጠይቀዋል። እንደ ቢቢሲ ዘገባ የክሱ ሂደት በአውሮፓውያኑ የካቲት አጋማሽ ላይ ቢጀመር ለትራምፕ በቂ ጊዜ ይኖራቸዋልም ብለዋል። ዜጎች ከታንዛኒያና ከዲሞክራቲክ ሪፐብሊክ ኮንጎ ወደ ዩኬ የሚያደርጉትን በረራዎች እንዲያቆሙ የዩኬ የትራንስፖርት ጸሐፊ ገለጹ። ጸሐፊው ግራንት ሻፕስ እንደተናገሩት በዚህ ኮሪደር የሚደረጉትን በረራ በማቆም ወረርሽኙ ወደ ሀገራችን እንዳይስፋፋ እናደርጋለን ብለዋል። የብሪታንያ የአየርላንድ ዜጎችና የሶስተኛ ሀገር ዜጎች እገዳው እንደማይመለከታቸው ሚኒስትሩ ተናግረዋል። በዚህም ከዛሬ ጀምሮ ከታንዛኒያና ከዲሞክራቲክ ሪፐብሊክ ኮንጎ መንገደኞችን ማገዷንም ገልጻለች። በተያያዘም በዚህ ወር መጀመሪያ ላይ ከሌሎች 11 ደቡብ አፍሪካ ሀገራት የመጡ ተሳፋሪዎች በኮሮና ቫይረስ ሳቢያ ወደ እንግሊዝ እንዳይገቡ መታገዳቸውም ታውቋል። የአፍሪካ የበሽታ መቆጣጠርና መከላከል ማዕከል ባወጣው መረጃ የአህጉሪቱ የኮቪድ-19 ሞት መጠን አሁን ዓለም ላይ ካለው አማካይ 2.2% ከፍ ብሎ 2.5% መሆኑንም ገልጸዋል። በዲሞክራቲክ ሪፐብሊክ ኮንጎ ደግሞ ከአንድ የአፍሪካ ሀገራት መካከል የሞት መጠን ከ3% በላይ መድረሱንም ቢቢሲ ዘግቧል። ክቡራትና ክቡራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። በስተመጨረሻም ከስፖርት ወዳገኘናቸው መረጃዎች እናልፋለን። ክቡራትና ክቡራን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ሲደርስ የነበረው ዜና ፕራይም ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ
የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለም መሉ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር በመሆን ዜናውን እየመራው ነበር። ጤና ይስጥልኝ።